ሰላም ጤና ይስጥልኝ እንደምናላችሁ የዘ-sheger Multimedia Tube ተከታታዮች ሳምንታዊው ፕሮግራማችንን አሁን ጀምረናል። እንግዲህ በየሳምንቱ ላለፉት ወደ 9 ሳምንታት ሞሩ ነው። አሁን እሁድ በማውንተን ታይም ወይም በካልጋሪ ታይም ከ5 ሰዓት እስከ 6 ሰዓት የምናስተላልፈው ፕሮግራም ይሄው እንግዲህ ዛሬም ጊዜውና ሰዓቱን ጠብቆ መጥቷል። ፕሮግራማችን ዛሬም እንደተለመደው ለአንድ ሰዓት ያህል ይቆያል። ሰብሰብ ያሉ ዝግጅቶች አሉን። እንግዲህ ወደ እነሱ ከመግባቴ በፊት እንግዲህ አይ ሆፕ ሁላችሁም በያላችሁበት በሰላም በጤና ቆይታችኋል የሚል ተስፋ አለኝ። ጥሩ ነገሮችን ሰርተን ያለፍን ብዙዎች እንደምንኖር ገምታለሁ። በርግጣውን ወቅቱ እጅግ በጣም አስቸጋሪ ነው። በተለይ ኮቪድ ብዙም እንቅስቃሴ እንዳናደርግ አግዶናል። ያም ሆኖ ግን ጥሩ ነገር ለማድረግ ጊዜ ቦታና ሁኔታ መምረጥ የሚያስፈልግ አይመስለኝም። ባለንበት ማድረግ እንችላለን ያቅማችንን። እንግዲህ ከዚህ አንፃር ጥሩና መጥፎ አብሮ የህይወት ገጻችን እንደሆነ ሁሉ በዚህ ሳምንትም በሁሉም መልኩ ጥሩ ነገር ግን ከኛ ኢንተረስት ከነጻነት ፍላጎት አንፃር ግን በተወሰነ ደረጃ ጥሩ በተወሰነ ደረጃ መጥፎ የምንለው አዲስ መመሪያ ወጥቷል። ይህንን መመሪያ በዚህ ፕሮግራም ላይ አቀርብላችኋለሁ። እንግዲህ በተጨማሪ እዚህ ካናዳ ውስጥ ወይም በሌላ ዓለም ያላችሁ በአገራችን በኢትዮጵያ እንዲሁም ኮቪድ በከፍተኛ ሁኔታ እየተንሰራፋ ያለ እጅግ በጣም አደገኛ ወረርሽኝ ነው። ለዚህ በጣም ጥንቃቄ ማድረግ ይጠበቅብናል። እንግዲህ ግሎባሊ ላይቭ እንደምትመለከቱት ይሄው ከጀርባ ያለው ስክሪን እንደሚያሳየው በዩናይትድ ስቴትስ ኦልሞስት ወደ 26 ሚሊዮን ሰው አካባቢ ተጠቅቷል። ብራዚል ወደ 17 ሚሊዮን፣ ኢንዲያ ወደ 10 ሚሊዮን፣ ራሽያ ወደ 3 ሚሊዮን፣ ኢንግላንድ ዩናይትድ ኪንግደም ወደ 3 ሚሊዮን እና ከዛ በላይ ስፔንም ወደ 3 ሚሊዮን የሚጠጋ 2.8 ሚሊዮን አካባቢ፣ ጣሊያን ወደ 2.5 ሚሊዮን እጅግ በጣም በከፍተኛ ሁኔታ ቁጥሩ እየጨመረ ነው። ከዚህ አንፃር ታዲያ በአንዳንድ አጋጣሚዎች አገር ቤት አካባቢ ያለውን ነገር ለዘብ ማለቱን ሳይ ትንሽ ያሰጋኛል። በርግጥ አምላክ አለን የሚጠብቅ በተለይ ለሀገራችን ቃል ኪዳን የገባ እንደዛ ሆኖ ግን መጽሐፍ ቅዱስ ጥንቃቄ ይጠብቃል ማስተዋልህም ይጋርዳል ስለሚል ከዛ አንፃር መጠንቀቁ አግባብ ነው እላለሁ። የዛሬ ፕሮግራማችን የተለያዩ ጉዳዮችን እንደሚያወያይ ቀደም ብዬ ነግሬያችኋለሁ። የትሩዶ ንግግር አለኝ። የጄሰን ኬኒ ፕሮቪንሻሊ ደግሞ የሆነ መሻሻል አድርገዋል። እዛ ጋር ትሩዶ ዙሩን አጥምዝዞታል። in the meantime የተወሰኑ ሪስትሪክሽኖች አሉ ስለነሱ እናወራለን። ከባለፈው ሳምንት የቀጠለ የዛች የኮቪድ ቫይረስ ተሸካሚ እህታችን ቃለ መጠይቅም አለ። እሱንም እንደዚሁ ዲስከስ እናደርገዋለን። በተጨማሪ ይቅርታ ቃለ መጠይቅ ሳይሆን እሷ ያቀረበችው አንድ የራሷ ቴስቲሞኒ አለ። በመቀጠል እንግዲህ መጨረሻ ላይ መዝጋም የሚያደርገው በካልጋሪ ኢትዮጵያ ኮሚኒቲ አሶሲዬሽን ቫይስ ፕሬዚዳንት ዘመነ ኃይሉ ጋር ያደረኩት ቆይታ አለ። እንግዲህ ይህንን ፕሮግራም እስከ ፍጻሜው ይዛችሁ ከኔ ጋር እንድትጓዙ ጋበዝኳችሁ። በ5 ሰዓት የጀመረው ፕሮግራማችን ቀደም ብዬ እንደገለጽኩት እስከ 6 ሰዓት ይቆያል። የዚህ ፕሮግራም ተጠቃሚ እንድትሆኑና ከፕሮግራሙ ቁም ነገሮች እንድትቀስሙ ከወዲሁ ጋበዝኳችሁ። አብራችሁን በድጋሚ ቆዩ። ያሬድ ነኝ። እንደምታውቁት ፕሮግራሙም የሚዘጋጀው Ze-sheger Multimedia Tube ከካልጋሪ ኢትዮጵያን ኮሚኒቲ አሶሲዬሽን ጋር በመተባበር ነው። መልካም ቆይታ። ታኔ ማጋናት Everything has changed nowadays. Funny how we can't even play no more. It was only yesterday when we party every day. Now it's blood on the dance floor. All because of the virus. But it can't kill the power inside us to stand together and defeat Corona. أنا وياك البارح نهني نقول هانيا. Things are changing لكل قلب نرد شوية.
نخرجوا إن شاء الله نعيشوا إن شاء الله Cause nobody's safe until everybody's safe Tuamini na lolita kuisha Na tena tutalishinda tu Tupambane hii vita Tumshinde COVID-19 Tuna kila sababu Ya kuwajali wengine tafadhali Tujilinde, tuwalinde, tuamue sasa One day my people, one day we'll be celebrating cause this plague is over Nothing will be separating us Cause nobody is safe until everybody is safe oh, everybody is safe oh. Rain no go fall forever Sun goes to shine my sister We go beat የፕሮግራማችን ተከታታዮች የምትመለከቱት ሙዚቃ በነገራችን ላይ የተለያዩ የተውጣጡ የአፍሪካ አርቲስቶች በኮቪድ ላይ ያዜሙት ዜማ ነው የኛን አገር በአማርኛ የተወሰነ ቨርዥኑም ቤቲ ጂ በቅርቡ የኢትዮጵያን ሪቪው መጽሔት አዘጋጅ የነበረው በአሜሪካን ሀገር በቅርቡ ፕሮፖዝ ያደረጋት ታዋቂዋ እንዲሁም የዩኒሴፍ አምባሳደርም ነበረች የቤቲ ጂ የተወሰነ ኮንትሪቢዩሽንም አለበት በአማርኛ የምትጫወተው የተወሰነ ፓርት አለ እሱን በዛው ያው ላሳውቃችሁ ብዬ ነው ትንሽ ስለ ሙዚቃው ግንዛቤ ለማስያዝ በድጋሚ ወደዛ ወደ ሙዚቃ መልሳችኋለሁ አብራችሁን ቆዩ Corona If we stand together If we stand in solidarity We don't go fit too far down Yeah, me I like that Me I like you and I know you like me too Me, I love you and I know you love me too We gonna spread the word and not divide us so Nobody is safe until everybody is safe oh. Me, I want to be safe oh. Eh, oh. Oh, boy, me bush and cheese Feels like a Dallas meal We'll pick up the pieces, start over All the tears will be all over And you mean it will be much closer For now we scream and shout One day my people One day we'll be celebrating Cause this plague is over Nothing will be separating us Nobody is safe Until everybody is safe Everybody is safe One day my people One day we'll be celebrating cause this plague is over Nothing will be separating us Nobody is safe until everybody is safe oh, everybody is safe oh. Je passe un gros big up à tous ceux qui font le taf Dans les hôpitaux, la tristesse sous les masques Mister Coro nous a piqué dans la face On a tous peur, quoi qu'on dise, quoi qu'on fasse On va gagner, gagner, gagner À nous la victoire, notre histoire elle va changer Tous les jours, les soirs, c'est la messe Frérot, tu sais, Coro nous a tous mis dans la S Mothers are kings and fathers are queens You reigns in your quest for the truth and striving to sleep The people in your past can relate, your victory great I saw you on the shits in your graves, your fathers relate Many cries now, but they never beat the sunrise Swinging in your fight and we waiting for your come right Your faith gon' heal you, heaven gon' keep you I'm praying that the sun never leaves you I feel you here Ei, se não nos unirmos agora Tudo que construímos outrora Destruímos agora É melhor nos munirmos agora O futuro das crianças decidimos agora Covid não escolhe cor Somos todos alvos Enquanto não tivermos todos Ninguém tá salvo A mensagem é básica Para não mudarmos o nome Da Mama África Para Mama Lágrima Lum alfar Skalvgun alfar Abro ketaggelu And like a gomu Metadeg ይችላል One day my people One day we'll be celebrating Cause this plague is over Nothing will be separating us Cause nobody is safe Until everybody is safe oh, everybody is safe oh. One day my people One day we'll be celebrating Cause this plague is over Nothing will be separating us Cause nobody is safe Until everybody is safe oh, everybody
እርግጥ ነው one day we'll all celebrate together ምክንያቱም nobody is safe until everybody is safe እውነተኛና ትክክለኛ መልእክት ነው ያስተላልፉልን እነዚህ የአፍሪካ አርቲስቶች እንግዲህ እንደምትመለከቱት የሁላችንም የጋራ ቋንቋ ሆኗል ይሄ ወረርሽኝ እጅግ በጣም የሚያሰጋም የሚያስፈራም በመሆኑ ዘር ጎሳ ሃይማኖት ሳይለይ ሁላችንንም ያሳደደ በመሆኑ የጋራ ትብብርና ጥረት የግድ ብሏል በዚህም የተነሳ ያንዳንዱ በያለበት በሽታው ወይም ቫይረሱ እንዳይንሰራፋ የሚችለውን እያደረገ ነው ያለው እንደ ግለሰብ እንደ ቤተሰብ እንደ ክልል ወይም ደግሞ ፕሮቪንስ አልፎም እንደ ሀገር ወደዚህ ወደ ካናዳ ስመልሳችሁ ታዲያ ከትላንትና በስቲያ የሀገራችን የካናዳ ፕራይም ሚኒስተር ጀስቲን ትሩዶ አዲስ ማጥበቂያ ክልከላ ጨምረዋል ይህ ሪስትሪክሽን ምን ይመስላል የሚለውን በኋላ ወደ አማርኛ መልሼ እመጣበታለሁ አሁን ግን ቀጥታ ወደ እሳቸው ቪዲዮ ልውሰዳችሁና ክሊፑን እንመልከተው then አብረን እንወያይበታለን All right, here's the Prime Minister. I'd like to start today by speaking about new measures affecting Canadian travels. Before going into detail, I'd like to clarify a few things and give you a few reminders. The situation is complex and everyone needs to understand the facts. First of all, for nearly a year now, Canada's borders have been closed to foreign travelers. What that means is that since last March, a French traveler or an American traveler cannot enter Canada for non-essential reasons. Moreover, we have a 2-week compulsory quarantine period that is required of travelers, and we now demand that a negative test result be provided for the return. The American government has just announced measures that are similar to what we took last March. Second of all, based on the data we have available, fewer than 2% of COVID-19 cases are linked to Canadians coming back to the country. This is proof that our current measures are working. However, as I've already said, even one case is a case too many, particularly now we must take into account new variants of the virus. Today, we are therefore announcing additional new measures to prevent these new variants from entering the country. You should know that our experts and scientists are very closely tracking these variants. We are taking this situation extremely seriously. Know also that we will always work to protect you. We all need to do our part to keep ourselves, our loved ones, and our neighbors safe. That's every person, every business working together. And now, Canada's air carriers are stepping up to protect Canadians too. The government and Canada's main airlines have agreed to suspend service to sun destinations right away. Air Canada, WestJet, Sunwing, and Air Transat are canceling air service to all Caribbean destinations and Mexico starting this Sunday up until April 30th. They will be making arrangements with their customers who are currently on a trip in these regions to organize their return flights. I'd like to acknowledge the leadership of Air Canada, WestJet, Sunwing, and Air Transat in making this commitment to suspend flights and be such strong partners in the fight to curb the spread of COVID-19 and its variants. We appreciate the work the Canadian Airlines and their frontline workers have done to make air travel safer and to bring Canadians home when this pandemic struck last spring. With the challenges we currently face with COVID-19, both here at home and abroad, we all agree that now is just not the time to be flying. By putting in place these tough measures now, we can look forward to a better time when we can all plan those vacations. Our government is committed
to the safe restart and recovery of the Canadian travel and tourism sector as soon as conditions approve, ideally later this year. As part of this effort, the Government of Canada has committed to work with the major airlines on the future relationship between testing and quarantine requirements. This will enable the safe, gradual return to international air travel grounded in science and evidence. On top of these flight cancellations, we're bringing in other measures as well. Starting next week, all international passenger flights must land only at the following 4 airports: Vancouver, Calgary, Toronto, and Montreal. In addition to the pre-boarding test we already acquire, as soon as possible in the coming weeks, we will be introducing mandatory PCR testing at the airport for people returning to Canada. Travelers will then have to wait for up to 3 days at an approved hotel for their test results at their own expense, which is expected to be more than $2,000. Those with negative test results will then be able to quarantine at home under significantly increased surveillance and enforcement. Those with positive tests will be immediately required to quarantine in designated government facilities to make sure they're not carrying variants of potential concern. We will also, in the coming weeks, be requiring non-essential travelers to show a negative test before entry at the land border with the U.S., and we're working to stand up additional testing requirements for land travel. Today, I can announce that as of Sunday, flights between Canada and southern destinations, specifically the Caribbean and the Mexico, will be suspended until April 30th. Air Canada, WestJet, Sunwing, and Air Transit have agreed to be part of the solution to protect the health and safety of Canadians. Moreover, as quickly as possible in February, we will be adding a second additional compulsory test at the airport for arriving passengers. As passengers await the results of that test, they will be required to wait in quarantine at their expense in a supervised hotel. That expense will be $2,000 per traveler. If these tests are negative, the travelers may remain at home in quarantine up to 14 days with increased surveillance. Anyone with a positive test will be sent to a designated government facilities so that we can ensure they do not have the new variant. There are various logical and other reasons that force us to take these decisions, which are not made lightly. We will always take a rigorous approach to make informed, effective decisions that take into account all factors and their consequences. We have known since the beginning of the crisis, you have known since the beginning of this crisis, rather, that my priority is to protect Canadians. We must continue to work together. No one wants political battles because of the pandemic. እንግዲህ እንደምትመለከቱት ፕራይም ሚኒስትር ትሩዶ ነበሩ ይህንን ነገር የተናገሩት። ፕራይም ሚኒስትሩ ያስተላለፉትን መልእክት እንግዲህ እንዳያችሁት አቅርቤዋለሁ። አንድ ጊዜ አንድ ነገር ሴት አፕ ማድረግ ፈልጋለሁ። ኦኬ ጠቅለል ባለ መልኩ ፕራይም ሚኒስትሩ ምንድነው የተናገሩት የሚለውን ሲያብረን ነው። በመጀመሪያ አዲሱ ህግ ሲወጣ ብዙ ነገሮችን ኮንሲደር ያደረገ ነው። እሳቸውም ያው ገልጸውታል፣ ብዙዎቻችሁ ተከታትላችሁታል። በተለያየ ዓለም እየተፈጸመ ያለውን ወይም ደግሞ የሆነ ያለውን የዚህን የኮቪድ ስርጭት ከርቭ ለማድረግ የግድ ጠንከር ያሉ እርምጃዎች መወሰዳቸው በጣም አስፈላጊ ሆኖ ታምኖበታል። ስለዚህ ይህንን ተፈጻሚ ለማድረግ ያለው አማራጭ ምንድነው? ዜጎች በኃላፊነት ተባባሪ እንዲሆን። ምክንያቱም ህጎች የሚወጡት ህዝብን ለመጠበቅ ነው። ስለዚህ በህግ ብቻ የሚጸናና ተግባራዊ የሚሆን የሚፈጸም ህግ የለም። ስለዚህ ወይም ደግሞ ፕሮቴክሽን ወይም ደግሞ መሻሻል ወይም ደህንነት የለም።
ህግ በህዝብ ተግባራዊ ሲሆን ብቻ ስለሆነ ሁላችንም እነዚህን ህግጋት ልንፈጽም የግድ ነው እንግዲህ በአዲሱ ህግ መሰረት እንዳያችሁት ከሆነ ያውኛ ካናዲያን ይሄ በረዶ ስለሚያሯሩጠን ብዙ ጊዜ በአመት አንድ ጊዜ ካሪቢያንን የማይረግጥ የለም እንደው ቢያጣ እቺ ቅርብ ያለችውን ቬጋስ ረገጥ አድርጎ የማይመለስ ያለ አይመስለኝም እንግዲህ ከዚህ አንፃር አሁን በወጣው ህግ መሰረት ግን ኢሴንሻል ካልሆነ በስተቀር እሱም ፕሩፍ ያስፈልጋል ኢሴንሻል ካልሆነ በስተቀር ወደ ካሪቢያን ላቲን አሜሪካ ሳውዝ አሜሪካ ማለት ነው ወደ ሜክሲኮ የሚደረጉ ፍላይቶች ኮምፕሊትሊ ተዘግተዋል ከዚህ በፊት ትኬት የገዛችሁ ሰዎች ካላችሁ ምንም አይነት ስጋት እንዳይሰማችሁ ምክንያቱም መንግስት ያደረገው አሬንጅመንት አለ አሬንጅመንቱ ምንድነው ማንኛውም ትራቨል ካሪየሮች እንደነ ዌስትጄት ኤር ካናዳ እና ሌሎችም ቢሆኑ ትኬቶቻችሁን ካንሰል የማድረግ ወይም ደግሞ ሪስኬጁል የማድረግ ስምምነት ከመንግስት ጋር አላቸው መንግስት እንዲሁ ዝም ብሎ ዘሎ ህግ አውጥቻለሁና ጠብቁ በሚል እነሱ ላይ ማነቆ አልጣለም ኦፍ ኮርስ ጉዳት እንዳለ አውቀዋል የነሱም የበላይ መሪዎች ብዙ ኮምፕሌን ያቀርቡ ነው የሚኖርባቸውን ፋይናንሻል ክራይሲስ ለማስረዳት እየሞከሩ ነው ያም ሆኖ ግን በወጣው የፕሮቴክሽን ሜጀር ላይ ምንም ተቃውሞ የላቸውም እንግዲህ እንደ ፕራይም ሚኒስትሩ ገለጻ ከሆነ ከጃንዋሪ 31 ዛሬ ጀምሮ ማለት ነው ኢፌክቲቭ የሚሆኑ የተለያዩ ሩሎች አሉ አንደኛው ሲወጣም ሲገባ ፕሪ ዲፓርቸር እና ኦን አራይቫል የኮቪድ ቴስት ያስፈልጋል እንግዲህ ይህንን የኮቪድ ቴስት የምናደርገው በራሳችን ወጫችን እንሸፍናለን እንግዲህ ሆቴል እንቀመጣለን የኮቪድ ሪዛልት ቢያንስ 3 ቀን ይፈልጋል ስለዚህ በ3 ቀን ውስጥ ያ ሪዛልት እጃችን እስከሚገባ ድረስ ቆይታችን በሆቴል ነው ወጪው በራሳችን ነው ምናልባት ከተለያየ ነገሮች ጋር ተያይዞ ወጪው እስከ $2000 ሊደርስ እንደሚችል ፕራይም ሚኒስትሩ ይህንን ቁጥር ሜንሽን አድርገው ተናግረዋል ይህም ብቻ አይደለም ፕራይም ሚኒስትር ጀስቲን ትሩዶ የተናገሩት ካሁን በኋላ ኢንተርናሽናል ፍላይት የሚፈቀደው 4 ኤርፖርቶች ላይ ብቻ ነው ስለዚህ ወደ ካናዳ ሲገቡ እርግጠኛ መሆን ያለብን ትኬቶቻችንን ወይም ደግሞ የዚህ ናሽናል ዴስቲኔሽናችን መሆን ያለበት ቫንኮቨር ቶሮንቶ ካልጋሪ እና ሞንትሪያል ስለዚህ ኢቭን በኤድመንተን አካባቢ የምትኖሩ ይሄ ፕሮግራም የሚደርሳችሁ ሰዎች ከዚህ በኋላ ትኬታችሁን አራይቫል ካናዳ ማድረግ ያለባችሁ ከአራቱ ከተማዎች ባንዱ ብቻ ነው ማለት ነው ከዚህ ውጪ ካደረጋችሁ ራሳችሁን ለኪሳራ ነው የምትዳረጉት ከዚህ በተጨማሪ እንግዲህ ያው ይሄ ባይ ዘ ዌይ የምርመራው ነገር ከፌብሩዋሪ 3 ሚድናይት ጀምሮ ነው ያው ከበረራ በፊት የሚደረገው ሌላው ቀደም ሲል ከዩናይትድ ስቴትስ አሜሪካ ከሜክሲኮ ሴንትራል አሜሪካ ካሪቢያን እና ከሌሎች አካባቢ በዚህ በቫኬሽን ትራቨል የሚያደርጉ ሰዎች በዚህ አስገዳጅ ሁኔታ ውስጥ አልነበሩም አሁን ግን without any exception ማንኛውንም አገር ማንኛውም ካሪየር ከየትም ይምጣ ከየትም ያስገድዳል ምናልባት ሚኒማል ኤክሰፕሽን ብሎ የገለጹት አለ most likely የዲፕሎማት ፍላይት ከሆነ እነሱን የሚመለከት አይመስለኝም ዝርዝር ባይሰጡም ያው ጀነሪክ ነው ንግግራቸው ሚኒማል ኤክሰፕሽን ብሎ ነው የተናገሩት እንግዲህ እነዚህ ነገሮች ስንመለከት የ72 ሰዓት ውጤት ይዘው ከዚህ ከአገር ቤት የሚገቡ ሰዎች እስካሁን ድረስ they were exempt እንግዲህ አሁን ፕራይም ሚኒስትሩ አስገዳጅ ያሉትን ነገር ከግምት ማስገባት አለባቸው በነገራችን ላይ ይሄ ህግ በአውሮፕላን ለሚገቡ ብቻ አይደለም በየብስም ጭምር በመኪና ማለት ነው ድንበር አቋርጠው የሚገቡ ይሄ ነገር ተፈጻሚ ይሆንባቸዋል ይሄ ኤክሰምፕሽን አለው የማይመለከታቸው ይቅርታ የማይመለከታቸው ሰዎች የሄቪ ዲዩቲ ትራክ እነዚህ የጭነት ማመላለሻ ትራክ ሹፌሮችን አይመለከትም ከዛ በተረፈ ግን መንግስት በጣም ጠንከር ባለ ሁኔታ በነገሮች ላይ አልለሳለስም ምክንያቱም የህዝብ ህልውና ከምንም ነገር በፊት ቅድሚያ የምሰጠው ነው በሚል ይህንን ሰፋ አድርጎታል ከባይሎ ኦፊሰሮች ከሎ ኢንፎርስመንት ፖሊስ ኦፊሰሮች ከአርሲኤምቢ በተጨማሪ ፕራይቬት ሴኩሪቲ ካምፓኒዎች እየተቀጠሩ በማገልገል ላይ ይገኛሉ
ጂፎሬስ የተባለው ካምፓኒ እስካሁን እየሰራ ነው። ሶፋር እስከ $2 ሚሊዮን ድረስ የሚያወጣ አገልግሎት ሰጥቷል። አሁን በዚህ በኮቪድ አክት የወጡ ሪኳየርመንቶች የሚጠይቁ አንዱ ምንድነው የስክሪኒንግ ትሬኒንግ ነው። ፐብሊክ ሄልዝ ካናዲያን ፐብሊክ ሄልዝ ለነዚህ ለጂፎሬስ ሴኩሪቲ ኢንዲቪጁዋልስ ትሬኒንጎችን እየሰጠ እነሱም ያው እንግዲህ ይህንን ምርመራ እየሰጡ ጉዳዩን ጠንከር አድርገውታል ማለት ነው። ይሄ ርብርብ ሁሉ ጊዜ መንግስት ህጎችን ሲያወጣ የመንግስት ብቻ ኃላፊነት አድርገን መውሰድ የለብንምና ከዚህ አንፃር የኛም ኃላፊነት ምንድነው ብለን የድርሻችንን እንድናደርግ ይሄንን ጥሪ ማስተላለፍ ፈልጋለሁ። በመቀጠል የምወስዳችሁ በቀጥታ እንግዲህ ፕሮቪንሳችንም የራሱ የሆነ አንድ አዲስ ሬጉሌሽን አውጥቷል። ሬጉሌሽኑ ጄሰን ኬኒ ፕሪሚየራችን ባደረጉት ንግግር ላይ የተገለጸ ነው። ይሄኛው ደግሞ ትንሽ ቀለል አድርገውልናል። ቀለል ያደረጉት ነገር ምንድነው የሚለውን አብረን እንከታተላለን። በድጋሚ ወደ ጄሰን ኬኒ መግለጫ ወስዳችሁና እንደዚሁ መለስ ብዬ ደግሞ በአማርኛ በተወሰነ ደረጃ መልሼው እንወያይበታለን። አብራችሁኝ ቆዩ። both for ICU and general acute care, is the key metric that will guide how and when we ease public health measures. We chose hospitalizations because it's a clear indicator of healthcare capacity. It's also a lagging indicator, which means it gives us a better idea of how relaxations affect the healthcare system. Daily case numbers and case growth are leading metrics and better reflect recent transmission trends. Daily case numbers and growth will be used to guide decisions around the need to pause further relaxations or potentially to increase restrictions if the virus once again poses a growing threat. And let me pause here to make an absolutely clear point. If cases of COVID-19 surge again, if we start moving once again towards exponential growth like we saw in November, December, and if somehow one of these new viral variants takes hold in our community and begins to spread at rates seen in some other parts of the world, we will have to impose stronger restrictions again. I know many Albertans are keen to return to the activities they love and have missed dearly over the last number of weeks. This path forward shows us what we need to achieve together to be able to do that safely. We're taking this approach to ensure that we are not risking hospital capacity for Albertans when they need it most. This is vital to ensuring that expert care and services are available for all Albertans when they need it, regardless of whether it's from COVID, a car crash, or any other medical emergency. We all have a role to play in the reduction of COVID-19 cases in the province. Most important of all is to continue to follow the public health orders in place in detail and in spirit. Step one will include some easing of restrictions related to the functioning of schools, including indoor and outdoor children's sports and performance, and easing of some restrictions related to indoor fitness for adults. We'll also allow for some dine-in options for restaurants, cafes, and pubs. Now, these activities will still be bound by clear limitations. For example, there will be physical distancing requirements, activity restrictions, group size limitations, and masking, amongst other mandatory measures. And let me pause there to say that with respect to step one, we have now, in the last 2 or 3 days, achieved the threshold of moving below 600 hospitalizations. And the last step towards relaxation of public health measures was on January the 18th. And so we are comfortable to proceed with this step one on Monday, February the 4th. Now, some people might say, why aren't you doing this immediately? I reiterate that we must do this in a careful, gradual, stepped approach. Why? So we can assess the impact, the full impact of each stage of relaxations. What business people tell us is the last thing they want is a roller coaster. They don't want the so-called yo-yo effect of opening and closings. That's why we have to be careful and deliberate and allow for the full
21 days to elapse between measures. So we'll be taking the step 1 measures on Monday, February the 8th. Folks, we are not through the end of this yet. Unfortunately, because of the constraints on vaccine supplies, it will be some time into 2021 before we see the impact of vaccines having a real positive effect on hospitalizations and COVID-related fatalities. With the new variants that are circulating around the world that are far more contagious, we must be actually more cautious in some respects than we have been before. So please do not take today's announcement as a kind of encouragement just to go out there and return to normal patterns of socializing and social interaction. Because if we make that mistake, what will happen is we'll lose the progress that we've made to date. We'll start piling up more pressure on our hospitals again. We'll start threatening the ultimate capacity of that system. We'll have to start canceling surgeries and non-urgent care again. And then, unfortunately, we would have to bring in additional restrictions again. የተከታተላችሁት የአልበርታ ፕሪሚየር ጄሰን ኬኒ ያስተላለፉትን መልእክት ነበር። ከሳቸው ጋር ኒንሻው የአልበርታ ሄልዝ ስፖክስፐርሰን ዶክተር ናቸው። እሳቸውም እንደዚሁ አብረው የተናገሩት ነገር አለ። እንግዲህ እንደ ጥሩ ነገር ነው የምናየው። አልበርታ ላይ ብዙ መሻሻሎችን አይተናል። ስለዚህ ከዚህ የተነሳ ነገሮችን ቀለል ማድረግ ፈልገናል ነው ያሉት። ባለፉት 3 ወይ 4 ቀናት ውስጥ እንግዲህ ከአስታውሳለሁ ከኖቬምበር አካባቢ ነው ኖቬምበር 7 ባለሳሳት ወደ 1400 ኬዞች ነበሩን። አሁን ግን እጅግ በጣም ቀንሶ ባለፉት 3 ወይ 4 ቀናት ቫይረሱ የያዛቸው ሰዎች ቁጥር አክቹአሊ ባለፉት ሳምንት ራሱ ወደ 500 አካባቢ ነበረ። ከ600 በታች መሆኑን ስላረጋገጥን ከዛ የተነሳ ነገሮችን ቀለል የማድረግ ውሳኔ ያደርገናል ነው ያሉት። ከውሳኔዎቹ እንግዲህ የትምህርት ቤቶች አካባቢ የኢንዶርና አውትዶር እንቅስቃሴዎች ጂም ብዙዎች ወርክአውት ማድረግ እንፈልጋለን። ሬስቶራንቶች፣ ካፌቴሪያዎች እና ፐቦች ከፌብሩዋሪ 8 ጀምሮ በከፊል ይከፈታሉ። ሲከፈቱ አሁንም የተወሰኑ ቅድመ ሁኔታዎች እንዳሉ ከንግግራቸው መረዳት ችለናል። ከነዚህ ቅድመ ሁኔታዎች አንዱ እንግዲህ ማስገደጃዎች ፊዚካል ዲስታንሲንግ አንዱ ነው። ሌላው ማስክ ሌላው ማንዳተሪ ነገር ነው። በተወሰነ ደረጃ የአክቲቪቲ ሬስትሪክሽንም ይኖራል። እንደገና የግሩፕ ሳይዝ ሊሚት ምክንያቱም በፉል ካፓሲቲ ሰርቭ ማድረግ አሁንም አይቻልም። እነዚህ ነገሮች ለቀቅ የተደረገልን እንግዲህ የተሻለ ነገር ታይቷል። አልበርታንስ በተሰጠው መመሪያ ብቻ ሳይሆን ከራሳቸው ኢኒሺዬቲቭ በመነሳት ነገሩን የተሻለ ለማድረግ ብዙ ሰርተዋልና ከዛ አንፃር ይገባቸዋል ብሎ ነው እንግዲህ አልበርታ ፕሮቪንስ በራሱ ለብቻዬን ውሳኔ የወሰነው። እንግዲህ ይሄ ማለት በሽታው እየጠፋ ነው በሚል እንደገና ከቁጥጥር ውጪ በሆነ መንገድ ተመልሰን ወደ ጥፋት እንድንገባ ሳይሆን አሁንም ከጥንቃቄ ጋር ያው ዊንተር በራሱ የሚፈጥረው ተጽዕኖ አለ። በተለይ ኢሞሽናሊ የሚያመጣው ዳሜጅም ስላለ ከዛ አንፃር በተለይ ሶሻል ፓንደሚክ ወይም ስትረስ የሚባለውን ነገር እሱን ከርቭ ለማድረግም ጭምር ነው ይሄን ነገር ማቅለል የተፈለገውና ጥንቃቄም እንዲደረግ በተደጋጋሚ ፕሪሚየራችን አሳስበዋል። ይሄ ነገር ሊቀጥል እንደሚችልም ተናግረዋል። ቀስ እየተባለ ይሄ ነገር ይቀነሳል። ህዝቡ እንደዚህ እንዳሁኑ ሁሉ ተባባሪ ሆኖ ጉዳዩን ማቅለል እስከቻለ ድረስ የቫክሲን አቅርቦቱ ውስን ከመሆኑ የተነሳና በራሱ ቫክሲንም ምን ያህል ይህንን በሽታ ከርቭ ሊያደርገው ይችላል፣ ይህንን በሽታ ሊያቆመው ይችላል ወይም የቫይረሱን ስርጭት ሊያቆመው ይችላል የሚለው በእርግጥም በተግባር እስኪታመንበት ድረስ እነዚህ እገዳዎች በተወሰነ ደረጃ እየተነሱ እስከ 2021 ድረስ እንደሚቀጥሉም ከሳቸው ያገኘነው መረጃ ያመለክታል። የምትከታተሉት ከካልገሪ የሚተላለፍላችሁ ዘ-sheger Multimedia Tube ከካልገሪ ኢትዮጵያ ኮሚኒቲ አሶሲዬሽን ጋር በመተባበር የሚያስተላልፈው የኮቪድ አዌርነስ ወይም የግንዛቤ ፕሮግራማችን ነው። ፕሮግራማችን ዘወትር እሁድ ከ5 PM እስከ 6 PM ለአንድ ሰዓት የሚቆይ ነው።
ይህንን ቻናል ወይም ዘሸገር መልቲሚዲያ ቲዩብ ቻናልን ሰብስክራይብ በማድረግ እንዲሁም ኮሜንት በማድረግ ጠቃሚ የሆኑና መስተካከል የሚገባቸው ነገሮች ካሉ እንዲሁ እንድታሳውቁን በተደጋጋሚ ስጠይቅ ቆይቻለሁ ብዙ አይነት ምላሽ ባላገኝም ያም ሆኖ ግን ይሄ ፕሮግራም በሰፊው የሚቀጥል የሚያድግ እንጂ ከዚህ በኋላ የሚቀጭጭ ስላልሆነ ጥሩ ለወገን ለአካባቢ ጠቃሚ የሆነ ቅርጽ ይዞ እንዲያድግ ነገ የብጥብጥ መንስኤ እንዳይሆን ካሁኑ ከናንተ የሚመጣ ፊድባክ እጅግ በጣም ጠቃሚና ወሳኝ ስለሆነ በዚህ መልኩ ተባባሪ እንድትሆኑ በድጋሚ በአክብሮት ጠይቃለሁ። በመቀጠል እንግዲህ ከባለፈው ሳምንት የቀጠለ አንድ ዝግጅት አለኝ። ባለፈው ሳምንት እንግዲህ ብዙዎቻችሁ እንደተመለከታችሁት ወይም እንደተከታተላችሁት አንድ በኮቪድ የተጠቃች እህታችን ያላትን ቴስቲሞኒ እየነገረችን ነበር። የተቋረጠው ከተቋረጠበት ይቀጥላል። ዛሬ በቀጣይ የምትል ነገር ስላለ በቀጣው እርሷ ወስዳችኋለሁ። በመቀጠልም በካልግሪ የኢትዮጵያ ኮሚኒቲ አሶሲዬሽን ቫይስ ፕሬዚደንት ዘመነ ኃይሉ ከኔ ጋር ያደረገው ቆይታ አለ። እሱንም እንዲሁ እንግዲህ በቀጥታ አስተላልፍላችኋለሁ። በድጋሚ አብራችሁን ቆዩ። መልካም ሰንበት። በብዙ እንዴት የቱ ጋ ነው ሊያገኘኝ የቻለው እያልኩ በጣም አስብ ነበር። ፋይናሊ 11 ሰዓት ሲሆን መልሼ ደወልኩኝ እንትኑ ጋር ላብራቶሪው ጋር እና እኔ ምን ስሜ ያያት ስሜ ያላችሁ አልኩት። አይ የለንም አለኝ። ታዲያ ስንት ሃይማኖት ተስፋ ይኖራል ሀገር ውስጥና እንዴት ነው የኔ ውጤት መሆኑ እርግጠኛ የምትሆኑት ስለው አንደኛ ከስምሽ አጠገብ ስልክሽና ኮድ ይጻፋል፣ ሁለተኛ ደግሞ በዚህ 4 ቀን ውስጥ ከቦሌ ክፍለ ከተማ በሃይማኖት ተስፋ የመጣ ስም የለም። ብዙ ጊዜ ደግሞ ማሽኑ ሲሰራ ፎልስ ኔጌቲቭ ነው እንጂ እስካሁን ድረስ ፎልስ ፖዚቲቭ አጋጥሞን አያውቅም። እኛም ደግሞ ስንሰራ ይህንን ነገር አንዴ ብቻ አስገብተን ማውጣት ሳይሆን ኔጌቲቭ ካለን ፎልስ ሪዛልት እንዳይኖር ብለን ድጋሚ ደግሞ እንሰራለን። ስለዚህ ሁለት ተሰርቶ የሚመጣ ሪዛልት ስለሆነ የመሳሳት ነገር አይኖረውም። ብዙ ጊዜ እንደውም እናቶች ፖዚቲቭ ይሆኑና ልጆቻቸው ኔጌቲቭ ይሆኑ በጣም ያስቸግሩናል። በጣም ብዙ አታችመንት ያላቸው ልጆቻቸው ኔጌቲቭ ሆነው ብዙ እንሰራለን ደጋግመን እና ፎልስ ኔጌቲቭ ነው እንጂ ፎልስ ፖዚቲቭ ያሳየን አጋጣሚ የለም እስካሁን አለኝ። ኦኬ አልኩኝ። ከዛ ኔክስት ስቴፑ ምንድነው የምናደርገው የምታውቀው ነገር አለ ወይ ስለው ለቤተሰቦችሽ ይደወልላቸዋል። ኢሚዲየትሊ በያሉበት ቦታ ሆነው ባለሙያዎች ሄዶ ቼክ ያደርጓቸዋል። ህመም ካላቸው ወዲያው ይመረምሯቸዋል። ህመም ከሌላቸው ግን አንቺ በተያሽ በሶስተኛው ቀን ያ ማለት ኮንፈርም የተደረገው ሐሙስ ዕለት ነው፣ ቅዳሜ ቀን ከሁሉም ናሙና ይወሰዳል። ፖዚቲቭ ከሆኑ ወደ ማገገሚያ ማዕከል ይመጣሉ፣ ካልሆኑ እዛው ይቆያሉ አለኝ። እኔስ ምንድነው ማረገው? አንቺ ወደ የሚያዛውሩሽ ማገገሚያ ማዕከል ይወስዱሽና በየ3 ቀኑ ቴስት ያደርጉሻል። ምክንያቱም ቫይረሱን የምንጠብቀው ቴስት ከተሰጠ ሳምፕል ከተሰጠበት ቀን 2 ቀን ወደ ኋላ ወይም 2 ሳምንት ወደ ኋላ ይዟቸዋል ብለን ነው የምናስበው። ስለዚህ ወይ የመጨረሻ ሪከቨሪ ታይም ላይ ሳምፕል ሰጣችሁ ፖዚቲቭ ሆናችሁ ሊሆን ይችላል፣ ወይም ደግሞ መሀል ላይ ልትሆኑ ትችላላችሁ። ስለማይታወቅ በየ3 ቀኑ ደግሞ ቴስት ሳምፕል ይወሰድላችኋል ማለት ነው። እርግጥ እዚህ ስመጣ አንዳንድ ሐኪሞች ሲምፕተምስ ሲጠፋ ነው ሳምፕል የምንወስደው ያሉኛሉ። አንዳንዶቹ ደግሞ ከመጣሽበት ቀን ጀምሮ 14ኛ ቀን ላይ ሲሞላ ነው የምንወስደው ያሉኛሉ። ግን ፖዚቲቭ በሆንኩኝ በ3ኛ ቀን 2ኛ ሳምፕል ወስደው ነበር ከኔና ይሄንን ኢንፎርሜሽን ሰማው። ከዛ አሁን እንግዲህ መዘጋጀት ነው ያለብን። ያው መጽሐፍ ቅዱስን ያስኩኝ ደረቴ ላይ ያደረኩኝ በቃ አንተ የውስጤን ነገር አድንልኝ። እኔ ማንም ሰው ምንም ማድረግ የምንችለው ነገር አይደለም። እኔ ደግሞ ፊዚካሊ ራሴ ጠንካራ ልሆንና ከዚህ በኋላ ያሉትን ነገሮች እንዴት ማድረግ እንደምችል ላስብ አልኩኝ። ምክንያቱም በፊት ኮሮና ሲገባ እኛ ጋር ከገባ በኋላ በተለይ በቃ ሁሌ ሆስፒታል ከገባው ሞት ነበር የሚመስለኝ የነበረውና ኢንኬዝ ፖዚቲቭ ተብዬ ሆስፒታል ከገባው the first thing I do ኑዛዜ ነው የምጽፈው ነበር። ግን የዛ ሰዓት ላይ ግን እሱ አልተሰማኝም ነበር። ምክንያቱም አሰብኩት ነው እንዴ በጣም ብዙ ማረጋው ነገር አለ ውጪ በጣም ለብዙ ሰው አስፈልጋለሁ ነው የኔ መሞት የሚጎዳቸው በጣም ብዙ ሰዎች አሉ። so I have to live ጤነኛ መሆን አለብኝ፣ መኖር አለብኝ፣ ራሴ ማበርታት አለብኝ ነው ልጆችን ማሳደግ አለብኝ። so ይሄን ሁሉ ሰው በትኜ ራሴን እንትን ላደርግ አልችልም፣ ላሳንፍ ልሞት አልችልም ጭራሽ።
ስለዚህ መጠንከር አለብኝ በደንብ ብዬ ማረጋቸውን ነገሮች ማሰብ ጀመርኩ የመጀመሪያ ነገር ቤተሰቦቼ እንዴት ይሆናሉ ነው እንዳልኳችሁ ባለቀ ሰዓት እናቴን ቤት አስመጥቼ ነበርና በጣም ቆጭቶኝ ነበር ምክንያቱም ከሷ ጋር የተገናኘንበት ጊዜ ከልጄ ጋር እንደተገናኘንበት ብዙ ረጅም ጊዜ አልነበረም እሷ ኤክስፖዝ ላትሆን የማትችልባቸው አጋጣሚዎች ነበሩ ከልጄ ጋር ግን በደንብ ፖዚቲቭ ሊሆን የሚችልበት ብዙ አጋጣሚዎች ነበሩና እኛ ጋር ከመጣች ከሱ ጋር ከተገናኙ በቃ እሷም ይዛታል ብዬ ፈርቼ ነበር እውነት ለመናገር ስለ ልጄ ብዙም አልሰጋሁም ነበር ምክንያቱም አንድ በደንብ ስለምጸልይ እግዚአብሔር ጠብቋል ብዬ አስባለሁ ሁለት ደግሞ እነዚህ በሽታ ልጆች ላይ ብዙም አይጠነክርም የሚለውም አለ ሶስት ደግሞ እሱ ጠንካራ ልጅ ነው ጎበዝ ልጅ ነውና እንትን ያደርገዋል ይወጣዋል ብዬ አስብ ነበር እንዲህ አይነት ነገሮች አይጠፉም እሺ ኢንሴክት የምትፈሩ ከሆነ ፊሊት ይዛችሁ ነው ሶ እሱ በጣም አሳስቦኝ ነበር ኤኒዌይስ እንዴትስ ይነገራታል እናቴ የኔ ቤት ነች ወንድሞቼ እናታቸው የኔ ቤተሰቦቻችን ቤት ናቸው አባቴ ክፍለ ሀገር ነው የዛን ቀን ሐሙስ ነው የሚመጣው አሰብን ባለቤቴም ደወለልኝ 11 ሰዓት አካባቢ ላይ ከሱ ጋር አወራን ምን እንደምናረግ ሶ ፕሮባብሊ ሚሊኒየም አዳራሽ ነው ልትሄጂ የምትችው የሚል በሐሳብ ስለነበር ቦታም የነበረው እዛ ስለነበር ኢቨንት የምሰራበት አዳራሽ ኢቨንት ስለሆነ ስራዬ ታምሜ ደግሞ ትሪት ሊደረግ ልገባበት ነው ብዬ የራሴን ትንሽ አዝናናውኝና እቃዎቼን አዘጋጀው እንቅልፍ አልወሰደኝም ለሊቱን በሙሉ ሰው ጠዋት መተው ይወስዱኝ ስለሚችሉ ብዬ እቃዎቼን አዘጋጀው እንዳልኳችሁ ከባለቤቴ ጋር አወራን አባቴ ሆቴል እንዲቆይ ወሰንን ከዛ በቃ መሄድ የነበር መንጠብቅ የሚመጣ ሰው የለም በጠብቅ የሚመጣ ሰው የለም 4 ሰዓት ተኩል አካባቢ ሲሆን ወረድኩኝና ውጤት ዶክተር ስላቸው አይ አልመጣም አሉኝ ኧረ መጥቷል አልኳቸው እኛ ጋር ምንም የመጣ ነገር የለም ደውለውልኛል እኛ ግን አልሰማንም ማን ይደውልልሽ አሉኝ ከጤና ሚኒስቴር ደውለውልኛል ያሉት እሺ እኛ እንጠብቅ እስኪመጣ ድረስ አሉ 6 ሰዓት ሆነ አልመጣም ሰታች ወረድኩኝ እንደገና ፖዚቲቭ ሆኛለሁ ፖዚቲቭ ኮንክዶ መታከም አለብኝ አይደል ዶክተር መጥቶ ማየት አለብኝ ቢያንስ እኔ ማየት አለበት አልኳቸውና ትንሽ ተሳሳቀን ከዶክተሮቹ ጋር ኤኒዌይስ እንዳልኳቸው ትንሽ ከባድ የሆነው ነገር አንድ ላይ ቤተሰቡ ምን ይሆናል ነው አሁን የሚያስጠላው የዚህ በሽታ ነገር አንድ ሰው ብቻ አይደለም የታመመው ነው ምን ያክሉን ሰው በክያለው የሚኖር አላውቅም ላይክ ሊትራሊ በኔ ኬዝ ብቻ ሙሉ ቤተሰቤን ይዤ ልገባ ነበር ማለት ነው ከባለቤቴ ጋርም ስናወራ በጣም ያሰጋን ነገር ልጃችን እንደው ልጅን ስለማይዘው ወይም እሱ ጠንካራ ስለሆነ አልፎት ሌሎቻችን ፖዚቲቭ ሆነን እሱ ኔጌቲቭ ቢሆን እንዴት ነው ማኔጅ የምናደርገው ለጤናው ጉዳይ ብቻ እኮ አይደለም ሎጂስቲክሱ እንዴት ነው የሚሆነው ከማን ጋር ነው የሚኖረው ለማንም ሺ ብሎ የሚበላው ከማን ጋር ነው የሚተኛው ነው የለመደንኛን ነው ላይክ ሌላ ቦታ ልናስቀምጠው አንችልም ዘመዶች ቢኖሩንም አልለመደም በቃ ሐሳብ ገባን እሱ ማለት ነው አሁን እንመረመራለን ምናምን አንመረመረም የነሱ ነገር ግራ ገብቶን ነበር ኤኒዌይስ ሐኪሞች ሄደዋያቸው የዛኑ ቀን ባለሙያዎች መሰሉኝ ሐኪሞች መሆናቸው እርግጠኛ አይደለሁኝም አናገሯቸው ማንም ሰው ሲምፕተም አልነበረውም ደግነቱ በሶስተኛው ቀን መተን ሳምፕል እንወስዳለን አሉ አልሄዱም በሶስተኛው ቀን ነው ወይ አልደወሉምም ወንድሞቼ ግን እሁድ ቀን መታችሁ ስጡ ተብሎ አሁን ባይደዌ በየክፍለ ከተማው ሆኗልና በየክፍለ ከተማው ያሉ ጤና ጣቢያዎች ቴስት ማድረግ ጀምረዋል እንደበፊቱ አንድ ቦታ ላይ ብቻ አይደለም ሶ እሁድ ወንድሞቼ ሰጡ ቤተሰቦቼ ግን እስካሁን ድረስ አልሰጡ ግን ክብሩ ይስፋ መቼም ለመድኃኒዓለም እግዚአብሔር ይመስገን እስካሁን ድረስ ምንም ሲምፕተም የለባቸውም እንግዲህ አሁን 11ኛ ቀናችን ላይ ያለነው ምንም ምልክት የለም ማንንም ጋር ጓደኞቼም ጋር ያገኘኋቸውም ሰዎች ጋር ሶ ደስተኞች ነን በሱ ስለዚህ ልጅሽ ቤተሰብሽ እንዴት ናቸው ላላችሁኝ ከመነፋፈቃችን በስተቀር በጣም በጣም ደህና ናቸው ልጄን አልሳምኩትም ሶ ወጣ ከቤት መመለስ መስሎኝ ስለነበር ሶ ኤኒዌይስ እንጠንቀቅ ብቻ እስኪ ተቻለን አሁን እግዚአብሔር ነገሮችን ጥሩ እያደረጋቸው ነው ጥሩ ዜና አለኝ ብያችሁ ነበር በሶስተኛ ቀኔ ፖዚቲቭ ከሆንኩኝ በኋላ ድጋሚ መርምረውኝ ነበር ሐሙስ ዕለትና የሱ ውጤት መጥቶ ኔጌቲቭ ሆኗል እግዚአብሔር ይስጣችሁ በሁላችሁም ጸሎት በእግዚአብሔርም ፍቃድ ደህና ሆነናል እንግዲህ አሁን ሶስተኛው ምርመራ ደግሞ ድጋሚ ማድረግ አለብኝ እሱን አሁን የሰኞ ዕለት አለርጂክ በጣም ስለከበደና ሲምፕተም ድጋሚ ስለመጣ ስለነበር እሱ እስኪቀዘቅዝ ድረስ የመጨረሻውን ምርመራ መውሰድ አንችልም ብለው አልወሰዱ ስለዚህ አይ ዶንት ኖ እነሱ በሚወስዱ ቀን የሁለተኛው ቴስት ኔጌቲቭ ከሆነ ወጣለው ማለት ነው ይሆናልን ብዬ ተስፋ አደርጋለሁ ቅዳሜ ደግሞ የልጄ ልደት ነው
ስለዚህ እዛ ደርሳለሁ ብዬ ተስፋ አደርጋለሁ ኤኒዌይስ ከዚህ ነገር እንደ ቴክ አዌይዛችሁ ልትሄዱ የምፈልገው ነገር አንደኛ ህመሙ ከፊዚካሊ ከሚጎዳንም በበለጠ ሳይኮሎጂካሊ በጣም ይጎዳናል ስለዚህ ስለመሞት ሳይሆን ስለመዳን ማሰብ አለብን እኛ ብዙ ቫልዩ ያሉን ሰዎች ነን አሁን አንድ ሰው ተያዘ ሁለት ሰው ተያዘ ሲባል አንድ ነው ሁለት ነው እንላለን 100 ሰው ተያዘ ሲባል ትንሽ ደንገጥ እንዳለን አንድ ሰው አይደለም የሚያዘው አንድ ሰው ሲያዝ አንድ ቤተሰብ ነው የሚያዘው ሚሊየን ህዝብ ላለበት ሀገር አንድ ሰው አንድ ሊሆን ይችላል ለቤተሰቡ ግን ያ ሰው ሚሊየን ሰው ነው ስለዚህ ኢምፖርታንት ናቸው ነው ሁሉ ሰዎችና የአንድ ሰው መሞት የ100 ሰው መታመም ስንት ሺህ ሰዎችን እንደሚያቆስል ከጀርባ ማሰብ አለብንና እርስ በርስ ለመተጋገዝ እንሞክር መተጋገዝ ደግሞ ያው ከጥንቃቄም ጀምሮ ስለሚመጣ ማለት ነው ኤኒዌይስ በሚቀጥለው ቪዲዮ ሳገኛችሁ ህክምናው ምንድነው እዚህ ከመጣችሁ በኋላ የሚደረግላችሁ ነገር ምንድነው እናንተስ ደግሞ በምንድነው ትሪት የምታደርጉት እኔስ ምን ሳረግ ነው የቆየሁት እስካሁን ድረስ ብዙ ነገሮች ስለሚባል ማለት ነው እህታችን የሰጠችን መረጃ ጠለቅ ያለ ነው በቀጣይ ሌላ ይዛ የምትቀርበው ነገር እንዳለም ገልጻለናለች እየተከታተልኩኝ እንግዲህ ይህንን የእህታችንን መልእክት አቀርብላችኋለሁ ዛሬ በሚገርም ሁኔታ በተደጋጋሚ የአፍሪካ አርቲስቶች ካቀረቡት ሙዚቃ ፕሪሚየር ጄሰን ኬኒ ከተናገሩት ንግግር ከትሩዶ ከዚች ልጅም ንግግር የተረዳሁት ወይም ደግሞ አራቱም የጠቀሱት አንድ ነገር አለ አንድ ሰው ተያዘ ማለት ብዙዎች ተያዙ ማለት ነው ብለውታል ስለዚህ ብዙዎች በአንድ ሰው እንደሚያዘው ሁሉ የእያንዳንዳችን ጥንቃቄ የብዙዎችን ህይወት የመታደግ ኃላፊነት ነው ማለት ነው እንግዲህ አንድ ሰው ቤተሰብ ከበከለ ያ ቤተሰብ ሲወጣ እንደዛ ያለ ይላል በነገራችን ላይ ኮቪድ ምናልባት የጀመረው አንድ ሰው ላይ ነው ብዬ ነው ማስበው እንደሚወራው ኮንትሮቨርሲ በላብ ዴቨሎፕ ያደረጉት ከሆነ ስቲል በአንድ ሰው ጀምሮት ሊሆን ይችላል በ100 ሰው ጀምሮት ሊሆን ይችላል ግን ከአንድ ሰው ነውና ይሄ ሁሉ ነገር የሰፋብን ያንድ ሰው ጥንቃቄ እጅግ በጣም ጠቃሚና ለሌሎች ለአገርም ለዓለምም የሚታደግ ነው ስለዚህ በዚህ አጋጣሚ የራሳችንን ኃላፊነት በመወጣት የማንንም ምስጋና ሳይሆን የራሳችን የህሊና ደስታ መጠበቅ አግባብ ነው ላለው ይህ ፕሮግራምም እንግዲህ ዋና ዓላማው ቀደም ሲል እንደምታውቁት ከኢትዮጵያ ኮሚኒቲ አሶሲዬሽን ጋር በመተባበር አብረን መስራት ከመጀመሪያ በፊት በግል ቤት ሆኜ የጀመርኩት ዋና ዓላማው ብዙዎችን ለመታደግ ነው በተለይ በጣሊያን ተከስቶ የነበረውን ሁኔታ ብዙዎቻችሁ ታውቃላችሁ ሰዎች ህይወት አብቅቶላት ተስፋ ቆርጠው በመስኮት ገንዘባቸውን እስከመወርወር የደረሱበት ወቅት ነበርና ያን ጊዜ ነበር ምናልባት የዓለም ፍጻሜ ላይ ነው እንደ ያለ ነው የሚል ነገር አስበርግጎ ነበርና ምንድነው ከማለፌ በፊት እኔስ ጥዬ ማለፍ የምችለው ነገር ብዬ ነው የጀመርኩት እንግዲህ ሁላችን በያለንበት ጋን በጠጠር ይደገፋል እንዲሉ ትልቁን ችግር በትንሽ ኮንትሪቢዩሽን መቅረፍ ይቻላልና ሁላችንም በመተባበር ያቅማችንን እናድርግ የሚል መልእክት አለኝ በቀጣይ እንግዲህ የፕሮግራም ፍጻሜ የሚሆነው ከካልጋሪ ኢትዮጵያ ኮሚኒቲ አሶሲዬሽን ቫይስ ፕሬዚዳንት ከወጣት ዘመነ ኃይሉ ጋር ያደረኩት ቃለ መጠይቅ ነው ይህንን ፕሮግራም በሁለት ክፍል አቅርቤዋለሁ ክፍል አንዱን እስከ 6 ሰዓት አስተላልፋለሁ ከዚያም ለስንብት መለሳለሁ ማለት ነው እስከ 6 ሰዓት አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ በድጋሚ መልካም ቆይታ ዘመነ በመጀመሪያ ለዚህ ቃለ መጠይቅ ፈቃደኛ ሆነ በዚህ ሰዓት ራስን አዘጋጅተህ ስለተገኘልኝ እጅግ አድርጌ በቅድሚያ አመሰግናለሁ እኔም በፕሮግራሙ ስለጋበዝከኝ ከምንም በላይ አመሰግናለሁ መልካም መቼም ያው የዛሬው ውይይታችን ምን እንደሆነ አንተ ታውቀዋለህ ምክንያቱም ይሄ የምናካሄደው ፕሮግራም Calgary Ethiopian Community Association ከዘሸገር መልቲሚዲያ ቱብ ጋር በመተባበር ለካልጋሪና አካባቢው ነዋሪዎች በተለይ ለኢትዮጵያውያን በተቀላላ በዚህ በኮቪድ ዙሪያ የግንዛቤ መስጫ ፕሮግራም ነውና ዛሬ ውይይታችን ቀጥታ ያው ስለ ኮቪድ ነው የሚሆነው በቅድሚያ ግን ምናልባት እኔ አውቃለሁ በደንብ እስከ ቤተሰብ ነው ማቀህ ነገር ግን ብዙ ሰዎች ዘመነ እስከመፈጠሩ የማያውቁ ካልጋሪ ውስጥ የሚኖሩ ኢቭን ወረስት የአሶሲዬሽናችን አባላት ሊኖሩ ስለሚችሉ እስቲ ራስን አስተዋውቅልኝ እንግዲህ ሁሉም ያቀኛል ማለት እንዳልከ ይከብዳል
ነገር ግን ስሜ ዘመን ኃይሉ እባላለሁ። በካልጋሪ የኢትዮጵያ ኮሚኒቲ በምክትል ፕሬዝዳንትነት ላለፉት 2 ዓመታት እያገለገልኩ እገኛለሁ። እንግዲህ ሰፋ ታደርገዋለህ። ምክንያቱም ዘመነ ራስን ስታስተዋውቀን ቢያንስ ሰው ምልክት ይፈልጋልና እኔም ቤተሰቦችን ብጠቅስ ምናልባት በዛ የበለጠ አንተን ለማወቅ ይረዳል ብዬ አስባለሁ። እዚህ ካልጋሪ ውስጥ ቤተሰቦች እንዳሉ አውቃለሁ። በጣም በትክክል ትልቅ ቤተሰብ አለኝ እንዳልከው። ከቤተሰቦች እንግዲህ አባቴ ዘውዱ ይባላል፣ ዘውዱ ሰለሞን ኃይሉ። እናቴ ደግሞ ደንበሮሌ ትባላለች። እንግዲህ ያው ብዙ ሰው ካልጋሪ ውስጥ እነሱን ያውቃቸዋል። እኔ እንኳን ምንም የኮሚኒቲ ምክትል ፕሬዝዳንት ብሆን እንዳልከው ብዙ ሰው ያውቀኛል። እውነት ነው። ዘመነ ወደዚህ የመጣኸው ወደ ካናዳ መቼ ነበር? ወደ ካናዳ የመጣሁት በ2007 ነው። ስለዚህ ከ2007 ጀምሮ እስካሁን ምን እያደረክ ነው ያለኸው? 2007 ጀምሮ ብዙ ዓመት ወደ ኋላ ልትመልሰኝ ነው። እድሜ ልታስቆጥርብኝ ነው ማለት ነው። እሱን እደብቅልሃለሁ። አይ ፕሮሚስ። ድሮ ሴቶች ነበሩ እድሜ ሲጠየቅ የሚፈሩት። አሁን ወንዶች በጣም እየደነገጡ አስቸግረዋል። መታደል ነው። እንግዲህ ከኢትዮጵያ ወደዚህ ከአዲስ አበባ ነው በቀጥታ የመጣሁት። ከአዲስ አበባ በቀጥታ ወደ ካልጋሪ መጣሁ። ከካልጋሪ ከ10ኛ ክፍል ገባሁ። ፎረስትማን ሃይስኩል ከ10 እስከ 12 ፎረስትማን ሃይስኩል እዛ ጨረስኩ። ከፎረስትማን እንደጨረስኩኝ ወደ ሴት ትምህርት ቤት ሄድኩኝ። ካልጋሪ ውስጥ ወደሚገኙ ሴት ውስጥ ለ2 ዓመት የሜካኒካል ኢንጂነሪንግ ቴክኖሎጂ ዲፕሎማን ትንሽ ጨረስኩኝ። ከዛም ወደ ታንደር ቤይ ኦንታሪዮ ትራንስፈር አድርጌ በሜካኒካል ኢንጂነሪንግ ዲግሪ ያስኩኝ ማለት ነው። አሁን በአሁኑ ሰዓት ለትራንስ ማውንቴን ፕሮጀክት ለኬኤልቲቢ ካምፓኒ በሜካኒካል ስላሽ ፓይፒንግ ኢንጂነሪንግ እየሰራሁ እገኛለሁ ማለት ነው። አትስ ወንደርፉል። በጣም ደስ የሚል ነው። ምልክ አንዳንድ ጊዜ ገባ ምንም እንኳን የተማርከው ትምህርት ትልቁ ኢምፓክት የሚያደርገው ዋሌትህን ቢሆንም ለራሳችን ሶሳይቲ ደግሞ ልጆች መጥተው በእንዲህ አይነት ሁኔታ ጊዜያቸው ላይ ጥሩ ኢንቨስት አድርገው ከቤተሰብም ምክርም የቤተሰብ ጥረትም ተደምሮበት እንደዚህ አይነት ደረጃ ላይ ደረሱ ሲባል ደስ ይላል። በዚህ ላይ ገባ የማይካደው የቤተሰብ አስተዋጽኦ አለ እና ገባ የቤተሰቦችን ስም መጥቀስህ አንዱም ደግሞ በዚህ አጋጣሚ ጥሩ መሆኑ ምንድን ነው? አባትህ ወይም እናትህ አቶ ዘውዱ አውቃቸዋለሁ ምን ያህል ገባህ አንተ ላይ ጊዜያቸውን ጉልበታቸውን መቼም ቁጥጥር እንለዋለን ምን አይነት ኢንቨስትመንት እንደሚባል ባላቅም ግን ኢሞሽናሊ አንተን ቢልድ እያደረጉ ለዚህ ገዛ በማድረጋቸው እንጂ እንደ አበሻ ልጅ በተለይ ደግሞ ሌት ኤጅ ላይ ቲኔጀር ሆኖ እዚህ ሀገር ከተመጣ በኋላ ካልቸር ሾኩን ተቆጣጥሮ በአንድ ጊዜ እዚህ ደረጃ ላይ መድረስ ይቻላል ማለት እጅግ አስቸጋሪ ይሆናል። ስለዚህ አይ ቲንክ ከአንተ ጥረት እኩል ቤተሰቦች ክሬዲት ሊሰጣቸው የሚገባ ይመስለኛል። ትስማማለህ በዚህ? ጥረት በላይ እነሱ እንዳልከው ከኔ የተሻለ አንተ ተናግረዋል። እኔ በእኔ ጥረት ከዚህ ደረጃ ደረስኩ ብዬ መናገር ይከብደኛል። እውነት ለመናገር በእናቴም በአባቴም እነሱ ብቻ ሳይሆን መላው ቤተሰባችን ወንድሞችም በማንኛውም መረዳዳት ባለብን ነገር ላይ ማናችንም ወደኋላ አንልም። እንደምታውቀው ትልቅ ቤተሰብ አለን፣ ደስ የሚል ቤተሰብ አለን። ለዚህ ቤተሰባችን ደግሞ ወይዘሮ ደንበርና አቶ ዘውዱ ያደረጉልን እርዳታ ይሄ ነው ከምን በላይ ነው። በቃላት ነው ብዬ ለመናገር ለእኔ ይከብደኛል። እኔ ከዚህ ተምሬ እዚህ ደረጃ ደረስኩ ብዬ ለመናገር እነሱን ሳልጠራ ባልፍ እውነት ነው ነገር ይከብዳል። እውነት ነው። እንግዲህ ያው ቤተሰቦችን መጥቀሱ በዚህ አጋጣሚ የማመስገን እድል አግኝተሃል። እነሱን ማንሳት ያስፈለገው ዘመነ ማን ነው ለሚለው ጥያቄ መልስ ለመስጠት ነው። ኦኬ በኢትዮጵያ ኮሚኒቲ ውስጥ በቫይስ ፕሬዚዳንትነት መስራት የጀመርከው መቼ ነው? ከመቼ ጀምሮ? 2018 መጨረሻ ላይ ዲሴምበር ላይ የጀመርነው እንግዲህ ምርጫ የተካሄደ ያኔ ነው። ያው ስራ የጀመርነው ኦፊሻሊ በ2019 ላይ ነው ማለት ነው። አይ ቲንክ እንደዛ መሆኑ ነው። እንደዛ መሆኑ የኢትዮጵያ ኮሚኒቲ
በተለይ ብዙ አይነት ፍሪክሽኖች ነበሩን ከዚህ በፊት አሁን በተወሰነ ደረጃ ያ በጣም negligible ምናልባትም ጠፍቷል ማለት የሚቻልበት ደረጃ ላይ ነው ያለውና በፊት ከነበሩ አንዳንድ የተሻሉ እንቅስቃሴዎች እየታዩ አሁን በፊት ስራዎች ሲሰሩ ነበር ፍሪክሽኖች የምናየው አሁን ግን በጸጥታ ውስጥ ውጤቶች እየሰማን ነው እነዛ ውጤቶች ደግሞ ቀላል የማትላቸው ውጤቶች ናቸው ለዚህ ውጤታችሁ መብቃት ሚስጥሩ ምንድነው ትላለህ ለዚህ ውጤታችን መብቃት ትልቁ ሚስጥር አብረው መስራታችን ከሰው ጋር ስትሰራ ሁሌ እኔ ትክክል ነኝ የምንል ከሆነ ከባድ ነው በትብብር አንዳችን ወደፊት አንዳችን ወደ ኋላ ያን በትግስት የመጣ ነው ኮሚኒቲውን ለመጥቀም ነው የመጣ ነው ማንነታችን ማንነታችን ኢትዮጵያዊነታችን ማህበረሰባችን ለማሳደግ ነው እንጂ የግል ጥቅማችን ወይም የግል ማንነታችን ለማስከበር አይመስለኝም እኔ ጀምሮ ያለ መሰባቶቻችን ባለሳሳት እንደዛ ነው እዛ እስከሆነ ድረስ ከዚህ በፊት የሚያሉትን እንግዲህ እኔ ያልነበርኩም በሰዓቱ ግሊጣሉ ወይም ደግሞ አለመግባባት ሊፈጠር የሚችለው ኮሚኒቲውን ለመጥቀም በሚያደርጉት ጥረት ይመስለኛል እውነት ነው እንግዲህ ወደ ስራ ዓለም ተገብቷል በአጋጣሚ ሆኖ እንደዚህ አይነት ጥሩ ዜናዎች መስማት የጀመርነው ነው እንደው ከሱ ቀደም ብሎ ግን ኮቪድ መጥቶ ዓለማችን ጭምር እያሸበረ ነው ያለው ኮቪድ ያው ብዙዎቻችንን አፌክት አድርጎናል አንተ ጋር ምን ያህል ነበረ ተጽዕኖ እንዳልከው ኮቪድ በሁላችንም ላይ ትልቅ ተጽዕኖ አለው ምናልባት ከአንድ ወደ አንድ ሰው ላይ ያለው የተጽዕኖ አይነት ቢለያይም በሁላችንም ላይ ግን ትልቅ ፌት አለው ትልቅ ተጽዕኖ አሳድሯል በእኔ ላይ ተጽዕኖ ለተወሰነ ጊዜ ከቤት እንድንሰራ ተገደን ነበር እንግዲህ አውስላኪ እድለኛ ነው ይበዛ ብዙ በዚህ ላይ ብዙ ማህበረሰቦቻችን ብዙ ወገኖቻችን ስራቸውን አጥተዋል ስለዚህ እንኳን ኮምፕሌን ማድረግ የለብኝም ግን እነዛ በስራቸውን ያጡ ሰዎች ግን በጣም ብዙ ናቸው በቀጥታም በተዘዋዋሪ ሁላችንም ኢፌክት አድርጎናል በርግጥ እግር የሌለው አለና ጫማ የለኝም ብለህ አታማር ቢባል አንድ አባባል አለ ስራውን ሉዝ ባለማድረግህ አመስጋኝ በመሆንህ እኔም ራሴ በጣም አድናቂ ነኝ ግን ቤት ውስጥ በመስራትስ የተፈጠረ ነገር ነበር ምን ኢሞሽናል ኦር ገባህ አብዛኛውን ውጪ የምትሰራው አሁን ደግሞ ቤት ውስጥ ስትሆን ያለው የስራ ሂደት እንዴት ነበር በጣም ትልቅ ልዩነት አለው ምክንያቱም ኦፊስ ነው ወይም ደግሞ ከውጭ ነው ስትሰራ ከሰው ጋር የምታገኘው የምትገናኛቸው ሰዎች every single second maybe matter ሊያደርግ ይችላል ለኛ every day ሁሌ ያለ ነገር ላታውቀው ትችላለህ እስከምታጣው ድረስ አይደል እውነት ነው ያንን እስከምን ድረስ for the first ለመጀመሪያው አንድ ወር በጣም ከባድ ነበር ግን ያው እንዳይለመድ የለም ተለመደ አሁን ደግሞ ትንሽ ወጣ ገባ እያለ እየሰራ ነው ጥሩ ግን አሁን ወደ ስራ ወደ ሳይት ሲልኳችሁ ምንድናቸው ቅድመ ጥንቃቄዎች የምታደርጉት ነገር አለ በጣም በጥንቃቄያቸው በጣም ይሄ ነው ከሚል በላይ የሚያስተምሩንም የሚነግሩን እነሱ በተግባር ላይ የሚያደርጉት በጣም ከሚገባው በላይ ነው ከሚገባው በላይ ነው ለየቻልኩት 2 ሜትር ዲስታንስ ራሳችን መጠበቅ እንዳለብን every single office ያለው ያናናችን ካንዱ ጋር ርቀታችን ለመጠበቅ ብለው ሁሉንም አራርቀው ነው ያስቀመጡት እሱ ብቻ በሆል ወይም ደግሞ ኮመን ኤሪያዎች ላይ እንደዚህ ወክስ እናደርግ ሁላችንም ማስክ አድርገን እንድንንቀሳቀስ ነው ያደረጉት እንደዛ በመደረጉ I think it's ወነን ለመናገር ከስራ ቦታ ኦፊስ ሄድ ምንም አይነት ስጋት አይሰማኝም በዚህ ላይ ነገር ግን የኔም ጥረት መኖር አለበት እነሱ እንደዛ ስላደረጉ ብቻ ሴፍ ሆናለሁ ወይም በሽታ ይዘኝ ማለት አልችልም እኔም ደግሞ የሴፍቲው አባል አንዱ መሆን አለበት absolutely ላይ ብናረጋው የራሳችን ሴፍቲ ራሳችን ኃላፊነት የምንወስድ ማማለው ኦይል ኤንድ ጋስ ኢንዱስትሪ ለ5 ዓመት ሶሊድ 5 ዓመት ከ2012 እስከ 2017 ሰርቻለሁ እና እዛ ሴፍቲ የሚለው በጣም ሴፍቲ ከመወሰዱ የተነሳ ፈሪ ያረጋል
they take it to the very extreme እና እንደ ይሄ ነገር እንዴት ነው do they think I'm a child or እውነት ይሄ ነገር ይሄን ያህል አስፈሪ ነው ብለህ በጣም እንድታስብ ያደርጋልና እዛ አካባቢ እንኳን ኮምፕሮማይዝ የሚደረግ አይደለም የፕሮግራማችን ተከታታዮች የምትመለከቱት ዘ-sheger Multimedia Tube ከካልጋሪ ኢትዮጵያ ኮሚኒቲ አሶሲዬሽን ጋር በመተባበር የሚያቀርብላችሁ የኮቪድ-19 የግንዛቤ ሳምንታዊ ፕሮግራማችን ነው ሰዓታችንን ጠብቀን ጀምረናል ሰዓታችንን ጠብቀን ደግሞ መጨረስ ይገድላል እስካሁን ከኔ ጋር አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ ይህ ፕሮግራም የሚተላለፈው በመረጃው ብዙዎችን ለመጥቀም ነውና ቻናሉ ያድግ ዘንድ በቀጣይ ለተለያዩ መልካም ነገሮች እንጠቀምበት ዘንድም እንዲሁ እንዲረዳ በተለይ መረጃዎችን ወቅታዊ መረጃዎች እንዲደርሳችሁ ከዩቲዩብ ፔጁ ስር በቀይ ጻፈውን ሰብስክራይብ የሚለውን ቻናል ክሊክ በማድረግ ሰብስክራይብ ብታደርጉ ይህንን ደግሞ ቻናል ሼር ብታደርጉም ጭምር እንደዚሁ ጠቃሚ ነው ላለሁኝ ኮሜንቶች ካላችሁ ኮሜንቶቻችሁንም የሚሰማችሁን በሙሉ እዛ ስር ጻፉልኝ በየጊዜው ሞኒተር ስለማድረገው ያንንም እንዲሁ ማግኘት ይችላል ሌላው የምትልኩልኝ ኮሜንት ምናልባት በፕሮግራሞች ዙሪያ እንዲ ብታደርግ የሚል እንደዛም ካለ ቀበላለሁ ለምሳሌ ባለፈው ሳምንት አንድ ነርስ እህታችን ኮንታክት አድርጋ የነበረ የነገረችኝ መረጃ አለ ቫክሲኑን ወስዳ 2 ቀን ፔድ ሊቭ እንደሚሰጧቸው ትንሽ ድራውዚ እንደሚያደርግ እንደዛ ራሄዴክ እንዳለው ገልጻለኛለች እንግዲህ በነዚህ ደግሞ አካትቼ በሚቀጥለው ሳምንት ከዚህ ከቫይስ ፕሬዚዳንት ዘመን ኃይሉ ጋር ያደረኩትን ቃል በጥይቅም ይዤ እንደዚሁ እመጣለሁ ለዛሬ ግን እስካሁን ድረስ አብራችሁን ስለቆያችሁ እጅግ አድርጌ ያመሰግናለሁ የሳምንት ሰው ይበለን እስካሁን ስለቆያችሁ አብራችሁኝ እግዚአብሔር ይስጥልኝ